ስሜ መቅደም ኃይሉ እባላለሁ። በዚህ በደብረ ብርሃን ከተማ ፖሊቴክኒክ ኮሌጅ ሰራ ነበር። የቴክኒክና ሙያ መምህር ነበርኩ። አሁን ደግሞ በግሌ ራሴ ወርክሾፕ ሰራለሁ። እና ይችን በኤሌክትሪክ ኃይል የምትሰራ ባለ 3 እግር ተሽከርካሪ ነው የሰራሁት። ይችን ተሽከርካሪ እኔ በራሴ የራሷን ስም ሰጥቻታለሁ። ብርቅ ኃይል ተብላ ትጠራለች። ብርቅ ኃይል ያልኩበት ምክንያት አለኝ። የአባቴ ስም ኃይሉ ነው፣ የእናቴ ደግሞ ብርቄ ነው። ስለዚህ የሁለቱን አንድ ላይ በማቀናጀት ብርቅ ኃይል የሚል ሰጥቻለሁ። ትርጉሙ ደግሞ ያው በኤሌክትሪክ ስለምትሰራ ያንን ለማጠየቅ ሁለቱንም ማስታወሻ እንዲሆነ ብዬን የሰራሁት። እንግዲህ ይሄ በኤሌክትሪክ የሚሰራ ተሽከርካሪ ያው ባለ 3 እግር ነው። እኛ አካባቢ የትራንስፖርት አገልግሎት የሚሰጡ ባለ 3 እግር ተሽከርካሪዎች በነዳጅ የሚሰሩ በተለይ በቤንዚን የሚሰሩ አሉ። ስለዚህ እነዚህ ደግሞ ከፍተኛ ወጪ ስላላቸው እነዛን ለመተካት ያስችላል በሀገር ውስጥ ምርት በሚል ተነሳስቼ የሰራሁት የኤሌክትሪክ ተሽከርካሪ ነው ማለት ነው። አዎ፣ እንግዲህ ይሄንን ተሽከርካሪ ስሰራ አብዛኛው ፓርቶች በዚህ ሀገር ውስጥ በሚገኙ ጥሬ እቃዎች ነው የሰራሁት። ምክንያቱም በሚሰራበት ሰዓት ሀገር ውስጥ ባሉ ጥሬ እቃዎች ካልተሰራ ሁሉንም ነገሮች ከውጭ የምናመጣ ከሆነ ያው መገጣጠም ነው የሚሆነው አንዳንድ ቦታ ላይ እንደሚሰራው። ስለዚህ ከመገጣጠም ባለፈ እዚህ ማምረት ቢቻል ብዙ ከቴክኒክና ሙያ የሚወጡ ባለሙያዎች ሌሎችም ስላሉ እነሱን ሊያሳትፍ ይችላል በሚል ስለተነሳስቼ የተለያዩ እንግዲህ ለሻንሲ አገልግሎት የሚውሉ በረሶች አሉ፣ ራሳቸውን የቻሉ ዩቻናል፣ እነዛን ለዚህ ተጠቅም ያለሁኝ ላሜራ 2 ሚሊሜትር እና ከዛ በታች ውፍረት ያላቸውን ተጠቅም ያለሁ። ከዛ ውጪ አንዳንድ ቱቦላሪዎች አሉ ለዚህ አገልግሎት የሚውሉ። እንግዲህ ከታች ከሻንሲው ጀምሮ በሙሉ በተለይ መካኒካል የሆነውን ነገር እዚሁ በመቁረጥ በመበየድ በማጠፍ ቅርጽ በማውጣት ነው የሰራሁት ማለት ነው። ማስነሳት ይሄ ነው። ሲነሳ ይች ትበራለች፣ ሆን ሆኗል ማለት ነው። ይበራል፣ ከዛ በኋላ መሄድ ነው። መሄድ ደግሞ ነዳጅ፣ ያው ነዳጅ እንደ መስጠት በግድ እዚህ ነው የሚሰጣት። ይሄ እጅ ፍሬ ነው። ይሄ ወደፊት እና ወደኋላ ለማቀያየር ደግሞ እዚህ ጋር አለ። ልክ እንደ ማርሽ የኋላ ማርሽ እና የፊት ትንሩ ያገለግል ያን እንሰራለን። ሌሎቹ ነገሮች በሙሉ እዚህ አሉ። ይሄ መብራት ነው። ይሄ ደግሞ ይሄም መብራት ነው። ክላች ደግሞ እዚህ አለ። እነዚህ ሁሉም ነገሮች የተሟሉ ናቸው። ሀዛርድ ሲሆን ለምሳሌ ችግር ሲገጥም አራቱም በዚህ ይበራሉ። እነዚህም በሙሉ የሚያስፈልጉትን ነገር ያሟላ ነው። ከዛ ውጪ እነዚህ ጌጆች ናቸው። አሁን እዚህ ጋር ጌጅ ባትሪው ምን ያህል መጠን እንዳለ ይሄኛው ይነግራል። ይሄኛው ደግሞ ስንነዳ ምን ያህል ቮልት ተሰጠው ፍጥነቱን እና ጉልበቱን ለማወቅ እነዚህ ሁለቱ ይነግሩናል። በዚህ መሰረት ኤሌክትሪክ ተሽከርካሪ ላይ ያሉት ነገሮች በተቻለ መጠን ሁሉም ለማሟላት ተሞክሯል። ያው እዚህ ጋር ፍሬን ነው። ይሄ ፍሬን በሁለት መንገድ ይሰራል። የእግር ፍሬንም አለ፣ እጅ ፍሬንም አለ። ስለዚህ እነዚህ የተሟሉ ናቸው። እዚህ አይነት ነው። ያው እንግዲህ እነዚህ ደግሞ አንዳንድ እቃ ማስቀመጫ ተብሎ የተሰሩ ናቸው። እዚህ ውስጥ ቁልፋቸው ይባላል። እዚህ ውስጥ ስንገባ እናገኛቸዋለን። አሁን መፍቻ ምናምን ያው ስትሄድ ግድ ያስፈልጋል። እነሱ ይቀመጣሉ። በዚህ ነገር አናቀኝ የሚያስፈልጉ ነገሮች በሙሉ አሁን ይሄ መፍቻዎቼ ናቸው። እነዚህ በሙሉ ምናልባት ጎማ ቢተነፍስ ምንቤል አንዳንድ ነገር ቢሆ ሁሉንም ነገር ተይዘው ይኬዳሉ። እዚህ የእሳት አደጋ ቢደርስ እዚህ አሁን ለምሳሌ ያለ የእሳት አደጋ ያው ኤሌክትሪክ ስለሆነ አንድ ነገር ሊከሰት ይችላል። ያን ጊዜ ወዲያውኑ ከዚህ መጥቶ እንትን ይባላል። እርግጥ ይሄ እንኳን ውጭ የነበረ የሚሆነው አጋጣሚ እጅ ነበር ያደረኩት። ሰብረውት ነው መያዣውን
አዎ እንግዲህ ያሁን የዶላር ዋጋ እየጨመረ ሄዷል። በርግጥ ግን እኔ ሰርቼ አሁን ለሽያጭ ብትል እስከ 180 ብር ሽብር ድረስ እንድትሸጥ አድርጌ ነው። አሁን ከዚህ በፊት እንኳን ዋጋው አነስ ያለ ነበር፣ ግን አሁን ደግሞ ትንሽ ያው የተለያዩ ጥሬቃዎች ስለጨመረ ከ180 ሽብር እስከ 200 ሽብር ሊወስድ ይችላል። እና በዚህ መሰረት እንግዲህ ትልቁ ነገር ምንድነው በኤሌክትሪክ የሚሰራ ስለሆነ በኤሌክትሪክ ቻርጅ ተደርጎ ያለው ወጪና ነዳጅ ተጠቅመን ያለው ወጪ በጣም ከፍተኛ ልዩነት አለው። ያ ትልቅ ጥቅም አለው ማለት ነው። አሁን ስንት ሰዓት ትሄዳለች? አንድ ቻርጅ 40 ኪሎ ሜትር። 40 ኪሎ ሜትር። አሁን አንድ ሰው ለምሳሌ ከቤት ስራ ለመሄድ ሁለት ቀን ምናምን ይገለገልበት አሁን? እንግዲህ በአንድ ጊዜ ቻርግ እስከ 40 ኪሎ ሜትር ድረስ ነው ይሄ ይቺ የምትሄደው። ይሄ እንግዲህ ራሱ ቴክኖሎጂው ወይም ደግሞ ጊዜ የሚፈታው ነው። ቀላል ነው። በዋናነት እኔ አገር ውስጥ በማገኛቸው ጥሬቃዎች መስራት ነው የፈለግኩት። ስለዚህ አገር ውስጥ በማገኛቸው ጥሬቃዎች ስሰራ የተጠቀምኩበት ባትሪ አቅሙ እስከዚህ ድረስ ነው። ግን የባትሪዎቹ አይነቶች እየተሻሻሉ ሲሄዱ ከ60 እስከ 80 ኪሎ ሜትር ድረስ እስከ 100 ኪሎ ሜትር ድረስ ሊሄድ በሚያስችል ሁኔታ ይሰራል። እንግዲህ አሁን ያለውን ችግር ለመቅረፍ እኔ ይሄ ቻርጅ የሚደረገው በማንኛውም ሞባይል ቻርጅ ስናረግ፣ ሌሎች ነገሮች ቻርጅ ወይም ስንሰካ የምንጠቀምበትን የቤት ውስጥ ሶኬት ተጠቅመን ቻርጅ ማድረግ እንድንችል ነው። ራሱ ላይ ቻርጀር ተገጥሞለታል። ዝም ብለን ወስደን ሶኬቱን ብቻ በኋላ ምናልባት እንዴት እንደ ቻርጅ እንደሚደረግ ማየት እንችላለን። ሶኬቱን ወስደን ማንኛውም ሶኬት ላይ መሰካት ነው። በሲንግል ፌዝ ነው የሚሰራው። በዚህ መሰረት እንግዲህ ከ3 እስከ 4 ሰዓት ድረስ ቻርጅ አድርገን ወይም ሌሊቱን ሰክተ ነው እናድራለን። ቻርጀሩ ራሷ ያጠፋል ፉል ሲሆን፣ ከዛ በኋላ ጠዋት መጠቀም ነው ማለት ነው። በጣም ይሄ እኔ ቀድሞውንም ስሰራው ይህንን ታሳቢ አድርጌ ነው የሰራሁት። ምክንያቱም እኛ ለጊዜው ነዳጅ ማውጣት አልቻልንም። ነዳጅ እያወጣንን መንግስት ድጎማ እያደረገ ነው ነዳጅን የምንጠቀመው። ደግሞ በአብዛኛው እንደዚህ አይነት አነስተኛ ተሽከርካሪዎች በቤንዚን ነው የሚሰሩት። የቤንዚን ዋጋ የምናውቀው ነው፣ ከፍተኛ ነው። ብዙ ነገሮቹ በጣም ከፍተኛ ውጪ፣ የውጭ ምንዛሬ የሚፈልግ ነው። በእኛ ሀገር ደረጃ ለምሳሌ አሁን ባለው ሁኔታ እንኳን 32 ብር አንድ ሊትር ነዳጅ ይሸጣል። አሁን በዚህ በኤሌክትሪክ ስንጠቀም ግን ከሁለት ብር ያልበለጠ ነው የምናወጣው። የአንድ ሊትር የሚጓዘውን ኤሌክትሪክ በኤሌግማ ነው አንድ ሊትር ነዳጅ የሚጓዘውን ርቀት በሁለት ብር በማይሞላ የቻርጅ መጠን ነው የምንሸፍነው። ስለዚህ ይህ ከፍተኛ ልዩነት አለው። እንግዲህ ወደ ፐርሰንት ስናሰላው በጣም ወደ ከፍተኛ ነው። እንደገና እኛ ደግሞ አሁን ሁላችንም እንደምናውቀው ወደፊት ከፍተኛ የኢትዮጵያ ሀብት ይሆናል ተብሎ የሚታሰበው ኤሌክትሪክ ነው። ስለዚህ ኤሌክትሪክ በየቦታው ተደራሽ ይሆናል። ተደራሽ የሚሆን ከሆነ ደግሞ ለዚህ አገልግሎት ጥቅም ይሰጠናል ማለት ነው። ስለዚህ ከተሞቻችን እየሰፉ የትራንስፖርት አገልግሎት በጣም ተፈላጊ የሆነ የመጣበት የገጠሩም ህብረተሰብ ይህንን በከፍተኛ ሁኔታ እየፈለገ እየተጠቀመ ያለበት ሁኔታ ላይ ነው ያለው። ስለዚህ በኤሌክትሪክ የሚሰሩ ተሽከርካሪዎች በእኛ ሀገር ደረጃ ከፍተኛ ጥቅም ይሰጣሉ። ኢኮኖሚያችንን በማሳደግ ደረጃ፣ እንደገና ደግሞ ያለንን ሀብት በመጠቀም ደረጃ ከፍተኛ ጥቅም ይሰጣል። እኔ ቴክኒክና ሙያ መምህር ነበርኩ። የቴክኒክና ሙያ መምህር ሆኜ የራሴ ወርክሾፕ አለኝ። እዛ ስራዬን ስልጠና ሰጣለሁኝ። እዛም ቴክኖሎጂ ብዙ ሰርቻለሁ ከዚህ በፊት። ከዛ ባለፈ ደግሞ ቤቴ ማታ ስመጣ የራሴን ስራ ደግሞ ሰራለሁ እና ወርክሾፕ ስላለኝ እዛ ወርክሾፕ ላይ በጊዜ የተሰጠኝ ቦታ አለ። እዛ ቦታ ላይ እየሰራሁ ነው። አሁን ከ2009 ጀምሮ ደግሞ ሙሉ ጊዜዬን ወደዚህ ወደ ወርክሾፑ ለማዋል ስለፈለግኩኝ በወርክሾፑ ንግድ ፈቃድ አውጥቼ ለሁለገብ አገልግሎት የሚውሉ መሳሪያዎችን መፈብረክ
በሚል ርዕስ እየሰራሁ ነው። እንግዲህ እዛ ላይ ብዙ የተለያዩ ነገሮችን እሰራለሁ። እንጨት መሰንጠቂያ ዘመናዊ ሆነ ከውጪ የሚመጣውን የሚተካ ሰራለሁ። የብሎኬት ማምረቻ ሰራለሁ። ሌሎች የወተት ማቀነባበሪያ ስራዎችን እሰራለሁ። በቂ የሆነ ገበያ ባይኖርም ስራዎችን ግን በተለያየ መንገድ እየሰራሁ ነው ያለሁት። አዎ፣ እነዚህ በጣም ትልቁ ፈተና በተለይ በቴክኖሎጂ ዘርፍ ያለው ትልቁ ፈተና የሚሰሩ ስራዎች እንዲጎለብቱ አለመደረጋቸው ነው። ብዙ ነገሮች ሰርተናል። አሁን በተለይ በአሁኑ ሰዓት ለምሳሌ የእህል መውቂያ በጣም በስፋት ይፈልጋል። እነዚህ የመሳሰሉ ሌሎች የወተት ግብአቶችን እንዲሁም ደግሞ ከሞተር ሳይክል ባለ እስከ 5 ሰው መሸከም የሚችል ከእኔ ብቻዬን አይደለሁም፣ ከጓደኞቼ ጋር ሆነን ሞተር ሳይክሉን ዴቨሎፕ አድርገን ባለ 3 እግር ተሽከርካሪ ሁሉ ተሰርቷል። ሌሎች ነገሮችም በጣም በርካታ ነገሮች ሰርቻለሁ በግሌም ከስራ ባልደረቦቼም ጋር። ትልቁ ፈተና እነዛ የተሰሩ ስራዎች እንዲጎለብቱና ወደ ህብረተሰቡ ጥቅም ላይ እንዲውሉ የማድረግ ነገር በከፍተኛ ሁኔታ በጣም ይቀራል። ይሄ እንግዲህ እነዚህን ስራዎች የሚሰሩት መንግስት ብቻ አይደለም። በእርግጥ የመንግስት አካላት፣ ባለሀብቶች፣ ሌሎች ባለድርሻ አካላት ሁሉ ሊሳተፉበት የሚገባ ስራ ነው። ግን ያ ትልቅ ፈተና ነው እስካሁን። ለዚህም ሆነ አሁን ከቴክኒክ ወጥቼ ብዙ ነገር ሰርቻለሁ። እዛ በግሌ ደግሞ የሞከርኩት በአንድ በኩል ለገበያ ማቅረባቸው ከሆነ እነዚህ ስራዎች ህብረተሰቡ ጋር ይውላሉ፣ ስለዚህ ይፈተሻሉ፣ አገልግሎት ይሰጣሉ፣ ጥቅም ይሰጣሉ ብዬ ስላሰብኩ በዛ ደረጃ የምሰራቸውን በወርክሾፔ አሁን እየሰራሁ አንዳንዶቹ ነገሮች እየሸጥኩ መሻሻል ያለባቸው ነገሮች ካሉ ፊድባክ አገኛለሁ፣ እያሻሻልኩ አሁን በተለይ የእንጨት መሰንጠቂያ ማሽን በጣም በከፍተኛ ሁኔታ እስከ 500 ሺህ ብር ድረስ የሚሸጥ ነው በአሁኑ ሰዓት። እኔ እስከ 150 ሺህ ብር ድረስ ያንን የውጭውን አገልግሎት በትክክል የሚሰጥ ሰርቻለሁ። አዎ፣ እንግዲህ አሁን እኔ ባለ 3 እግር ነው የሰራሁት። አሁን ደግሞ ባለ 4 እግር ጀምር ያለሁኝ። እንግዲህ እያንዳንዱ ነገር እያሳደግ እንሄዳለን። ትልቁ ነገር ምንድነው? አንዳንድ ጎቹ ግብአቶች በተለይ 3 መሰረታዊ የሆኑ ግብአቶች ከውጪ ነው የሚመጡት፣ በእኛ ሀገር ደረጃ አይሰሩም። በእርግጥ ቻርጀር እንኳን በእኛ ሀገር ደረጃ ባህር ዳር ያለ አንድ ካምፓኒ እኛ እንሰራልሃለን የሚል ጥያቄ አቀርበውልኛል ከዚህ በፊት። እሱ ከተሰራ ጥሩ ነው። ሌሎቹ ግን ባትሪና ሞተር የግድ ከውጪ ማምጣት ያስፈልገናል። የነሱን አቅም ባሳደግን ቁጥር የዛኑ ያህል የሚሸከሙት ጉልበትም መጠንም እያደገ ይሄዳል ማለት ነው። ስለዚህ ሞተሩ ከፍተኛ ሲሆን ባትሪዎቹም ደግሞ በዛን ወላ ያህል ዘመናዊ ኤላዮን የተባሉ ባትሪዎች አሉ፣ እነሱ እየሆኑ ሲሄዱ በዚህ የተነሳ ወደ ከፍተኛ የኤሌክትሪክ ተሽከርካሪነት መውሰድ ይቻላል። እንግዲህ መሰረታዊ ነገር በዋናነት እነዚህ መካኒካል የሆኑ ነገሮችን አብዛኞቹ ነገሮች በእኛ ሀገር ባለሙያ መስራት ነው። በሙሉ አሁን ይህንን ኤሌክትሪካል ፓርቱን መካኒካል የሆነውን ፓርት ከታች ከሻንሲ ጀምሮ እስከ ቅቡ ድረስ ያለውን እዚሁ እኔ ባለችኝ ትንሽ ወርክሾፕ የተሰራች ነች። ስለዚህ ይሄን ደግሞ ከብዙ ልጆች ተጨምሮ በየዘርፉ ቢሰራ ከዚህ ከትንሿ ባለ 3 እግር እስከ ከፍተኛ ድረስ ማድረስ ይቻላል። ለዚህ ደግሞ ያው ብዙ ግብአቶች ሊሆኑ የሚችሉ ነገሮችን ማሽነሪዎችን ማሟላት ይጠይቃል። እነዚህ እንግዲህ በጊዜ ሂደት ከመንግስትም ጋር ከሌሎች ባለድርሻ አካላትም ጋር ሆነው መስራት ይቻላል። አሁን እቺ እንደ ማርክ የምታገለግለው ወደፊት ለመሄድ እችን ወደ ላይ ማድረግ ያስፈልጋል። እችን እየረገጥና ስንሄድ ልክ እንደ ነዳጅ ያረገነውያረጋል እየመጠነ ነው የሚሰጠው። እዚህ ጋር ኬብል አለች፣ እሷ አንድ መሳሪያ አለች፣ እሷን ሳብ ታረጋታለች። እሷ እየመጠነች ደግሞ ለሞተሩ ኃይል ይሰጣል። በኃይል እየረገፍኩ ሲሄድ ይፈጥናል። በትንሹ ነካ ሳረገው ቀስ እያለ ሄደ። አካባቢ ግራቸው